አቃጥለው ሲሞቁት የአጥቢያችንን ደብር የጌታን ማደሪያ። እስኪ መልስ ስጡኝ፣ ምን አለች ያች አገር? ምን አለች ኢትዮጵያ? ውለታዋን በልታ ታሪኳን እረስታ ዝም አለች ወይ እውነት? ፊደል የቀረጸች ዘመን የቀመረች የተዋህዶን እምነት ሀገር የፈጠረች ሀገር የጠበቀች ሞንሟናዋ እመቤት። በሳት ስትቃጠል አይናችን እያየ ለማን እንበላ ቤት? አስር ሞት ቢመጣ ዘጠኙን መልሰን አንዱ ይበቃናል። ስለ ፍቅር ብለን ከኛ ይቅር ብለን እልፍ ዓመት ሞተናል። ግን ደከመን እኮ ደብር ገዳማቱ ምዕመን ካህናቱ በገዛ አገራቸው በአሕዛብ ጽንፈኛ ተቃጥለው ሲሞቱ፣ ልጆቿ ሲገፉ ካህናት ሲደፉ ከቤተ መቅደሱ። ለዛች ታላቅ እምነት እንዳላየ ማለፍ ይሄ ነው ወይ መልሱ? የእኛ እጅ ሳይደክም እንደ ዋልጌዎቹ ሾተልን ለማንሳት ስንት ዓመት ዝም እንበል ቅድስት ተዋህዶን ሰዓት እየፈጃት? ሰይፍ ይዘው ሲነሱ በሰይፍ መመለስ መች ከበደን እኛ? ጠልተነው ነው እንጂ እርስ በርስ ማለቁን እንዳናይ ዳግመኛ። አንዲት ክብሪት መዞ ሀገር ማቀጣጠል ባይከብደንም ቅሉ ትዕግስትም ልክ አለው። የተነሳን ዕለት ምን እንደምናደርግ እነሱም ያውቃሉ። መንግሥት አለ ብለን ፍቅርን ስለ ፍቅር ብለን አንገት ብንደፋም፣ ዛሬ ግን በዛብን ዐይናችን እያየ ተዋህዶ አጠፋም። ማተብ አስሮን እንጂ ፈርተን እኮ አይደለም ይነበብ የአምላክ ቃል። ወንጭፍ ያነሳን ቀን ግዙፍ ነኝ የሚለው በጠጠር ይወድቃል። የባሰብን ጊዜ ሺህ መግደል ቀላል ነው። ከአምላክ ለተጠጋ መለኮት ኃይል አለን፣ እልፍ እንጥላለን በአህያ መንጋጋ። ያ ቢሆንም ቅሉ እውነቱን የምናውቀው የመጽሐፉ ቃል። እንለምናችሁ ከጸብ ትርፍ የለንም ፍቅር ያሸንፋል። ገሎ መኖር እኮ ህሊናን ለሸጠ አይከብድም ቀላል ነው። ጌታ ያሳየን ግን ገሎ መኖር ሳይሆን ሞቶ ማዳንን ነው።